ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። በወቅታዊ ጉዳዮች ላይ ትኩረቱን የሚያደርገው ዝግጅታችን አሁን ወደ እናንተ መድረስ ይቀጥላል። በተለያዩ ወቅታዊ ጉዳዮች ላይ ያነሳሳን ውይይት እያደረግን እንዲሁም ማብራሪያም የሚጠይቁ ጉዳዮችን ማብራሪያም እየጠየቅን ወደ እናንተ ተመልካቾቻችን የምናደርስ ይሆናል። በእርግጥ ዛሬ ከባልደረባዬ ካሳይ ወልዴ ጋር አብረን ለቀጣይ ደቂቃዎች ቆይታ የምናደርግ ይሆናል። ባህሩ ይነቃቸውና ካሳይ ወልዴ በቀጣይ የሚኖረውን ደቂቃዎች አብረናችሁ ስናሳልፍ ታዲያ በርከት ያሉ ጉዳዮችን እናነሳለን። በተለይም ደግሞ ወቅታዊ ጉዳይ ላይ ትኩረት ያደርጋል። የፌዴራል መንግስት በትግራይ ክልል የህግ የማስከበር ዘመቻ እየወሰደ ይገኛል እና ይህንን የህግ የማስከበር ዘመቻ የተለያዩ አካላት የተለያዩ ስያሜ ቢሰጡትም ካሳይ፣ አንዳንዶች የእርስ በርስ ግጭት እንደሆነ አድርገው ለዓለም አቀፍ መገናኛ ብዙሃንም ለዓለም አቀፍ ተቋማትም ለዓለም አቀፉ ማህበረሰብም እያሳዩ ወይም በዛ መልኩ ናሬቲቭን እየሰሩ ያሉ አሉ። በእርግጥ ይህ አሁን በትግራይ ክልል ላይ እየተካሄደ ያለውን ዘመቻ የእርስ በርስ ግጭት ወይም ጦርነት ነው ብለን መውሰድ እንችላለን ወይም ማንልበት ምክንያትስ ምንድን ነው? አዎ፣ ባህሩ እንዳልከው እንግዲህ ይሄ ጉዳይ አሁን ካለፈው ሳምንት ማክሰኞ ሌሊት ጀምሮ እየሆነ ያለውን ነገር በተለይ በሰሜኑ የሀገራችን ክፍል በትግራይ ክልልና እንደዚሁም በትግራይ ክልልን በሚያስተዳድረው ቡድንን ያስተዳድር የነበረው ቡድንና በፌዴራል መንግስት መካከል ያለውን ጉዳይ እንግዲህ በተለይ በርካታ ዓለም አቀፍ ሚዲያዎች ጉዳዩን ወደ ሲቪል ዋር ነው ወይም የእርስ በርስ ግጭት አድርገው የሚያቀርቡበት እንግዲህ የተለያዩ ዘገባዎችን እንግዲህ ከሰሞኑ የተመለከትን እንዲሁም አከራካሪም ነበሩ እነዚህ ጉዳዮች እና እውነት እንግዲህ ይህ ጉዳይ በዚህ ሊገለጽ ይችላሉ የሚለውን ለማየት ከፈለግን እንግዲህ የሲቪል ዋር ወይም የእርስ በርስ ግጭት መገለጫዎቹ ምንድን ናቸው የሚለውን ነገር እንግዲህ አጠር አድርገን እንደዚሁ ካራክተራይዝ ለማድረግ ያክል እናንሳና ከዛ በኋላ ያለውን ነገር ለመፈተሽ ይረዳል ማለት ነው። ባህሩ እንግዲህ በመጀመሪያ ደረጃ የሲቪል ዋር ወይም የእርስ በርስ ግጭት የተደረገባቸውን ሀገራት አጠቃላይ መገለጫዎቹን ስናያቸው የመጀመሪያው ጉዳይ እንግዲህ ብዙ ጊዜ አንድን አካባቢ ወይንም የሆነን ኤሪያ መቆጣጠር የፈለገ ቡድን ይኖራል። ያ ቡድን ብዙ ጊዜ የሆነ የሚከለልበትን አካባቢ ይፈልጋል። እንግዲህ የሆነ የተወሰነ ማህበረሰብም ሊሆን ይችላል። ያንን ነገር ተከልሎ የሚያደርሰው ጥቃት አለ። ለዚህ ደግሞ መንግስት የሚወስደው ምላሽ አለ። ብዙ ጊዜ ግን እንዲህ አይነት ነገሮች ላይ መሸናነፎች አይኖርም። እንዲህ መሸናነፍ በማይኖርበት ጊዜ ደግሞ ኢንዲስክሪሚኔት የሆነ አታክ ሊያጋጥም ይችላል። ለምሳሌ ሁሉንም ያለየ አታክ የሚያጋጥምባቸው ሁኔታዎች አሉ። በዚህ መለኪያ እንግዲህ ኢትዮጵያ ውስጥ አሁን እየሆነ ያለውን ነገር ስናይ ምንም ነገር ከዚህ የራቀ ነው። አሁን ይሄ ጽንፈኛው ታጣቂ ቡድን በሌሎች አካባቢዎች ላይ ወይም በሌሎች ክልሎች ላይ የተወሰነ አካልን እየለየ ሲያጠቃና የፌዴራል መንግስት ደግሞ ለዛ ምላሽ መስጠት የሚያስችለው አቅም ሲያጣ ከዛ ባለፈ ደግሞ ያንን ቡድን ፕሮቴክት የሚያደርግ ወይም ለዛ ቡድን ከለላ የሚያደርግ አካል ኖሮ ህዝብ በህዝብ ላይ እንዲነሳ ተደርጎ የተፈጸመ አይነት ሁኔታ ያለው አይደለም። ይሄንን በዚህ ምክንያት አንዱ የእርስ በርስ ጦርነት እንዳልሆነ ማንሳት። አዎ፣ ለምሳሌ ይሄኛውን እኮ የሚያነሱ ሰዎች በተደጋጋሚ የተፈጸሙ አይነት ጥቃቶችን እንደማሳያነት አድርገው የሚያቀርቧቸው ምስሎችም የሉም። እንደዚሁም በጽሁፋቸው ውስጥም ርዕሱ እንደዚህ አይነት መልክን ይዛል እንጂ በውስጥ ላይ ያለውን ነገር ስታይ ብዙም ለዚህ አሳማኝ ነገሮች አታይበትም። ከዛ ውጭ ያሉት አንዳንድ መገለጫዎች፣ ለምሳሌ በቅርብ ርቀት ያለችው ሩዋንዳ እንደ ምሳሌ ልናነሳ እንችላለን። ብዙ ጊዜ የእርስ በርስ ግጭቶች በሚነሳበት ጊዜ ሌብል የማድረግ የሆነ ማህበረሰብን ለዛ ነገር ምቹ የማድረግ ነገሮች አሉ። ኮኮሮች ምናምን እየተባለ ከዛ በኋላ ያንን ነገር እንዲመች አድርጎ ህብረተሰብን እንዴት ነገሮች በፍጹም አልታየም፣ አዝማሚያውም የለም ኢትዮጵያ ውስጥ እና ያንን ነገር እንዴት አድርጎ እዛ ውስጥ ሊገባ እንደቻለ አንዳንዶቹ ነገሮች ግልጽ አይደሉም። ግን በምንም መመዘኛ መሰረት ኢትዮጵያ ውስጥ ያለው ነገር ሲቪል ዋር ሊያስብሉት የሚችሉ ካራክተሪስቲኮች ይሉ አሁን የምናያቸው በተለይም ይሄ ዓለም አቀፍ መገናኛ ብዙሀን ይዟቸው የወጡ ጉዳዮች ኢትዮጵያ የእርስ በርስ ግጭት የሲቪል ዋር አፋፍ ላይ እንዳለች ወደ ሲቪል ዋር እያመራች እንደሆነች ተደርጎ እንዲሳል የተደረገበት አለ። የኖቤል የሰላም ሽልማትን ያሸነፈው መሪ ወደ ሲቪል ዋር ሀገሪቷን እየመራት ነው የሚሉ ርዕሶች እየሰጧቸው ይሄዳሉ። ግን እነዛን ጽሁፎች ወደ ውስጥ ገብተን ጠለቅ ብለን ስናነባቸው እውነትም ሲቪል ዋር ተፈጽሟል ሊያስብል የሚችል ምንም አይነት መገለጫዎች የሉትም፣ ቀደም ብለን እንዳነሳናቸው። ከዛ ይልቅ ግን
በእንግዲህ ትግራይ ውስጥ መሽጎ ያለው የታጣቂ ቡድን ጽንፈኛ ቡድን በዋናነት የፈለገው ይህ መንግስት እንዲህ አይነት የእርስ በርስ ግጭት እየፈጠረ እንደሆነ ለዓለም አቀፍ ማህበረሰብ ማሳየት ነው። ይህን ሲያደርግ ደግሞ ቀደም ብሎ ሀገርን ይመራ በነበረበት ጊዜ ያዘጋጃቸው ተቋማት ይፈጥራቸው የነበሩ ግንኙነቶችን እየተጠቀመ እንደሆነ አሁን ላይ ማንሳት እንችላለን። አዎ፣ በነገራችን ላይ እንደ አንድ ኢለመንት እንደ አንድ ስቶሪ ለመንት አድርገው እንግዲህ የምናውቃቸውም ሀገር ውስጥም ያሉ ውጭ ሀገርም ያሉ የአናሊስት ተብለው የሚሰሩ ሰዎች እንደ አንድ ነገር እንደ አንድ ማሳያ የወሰዱት ነገር ምንድን ነው? ማክሰኞ ማታ ጥቅምት 24 ቀን በሰሜን ሰራዊቱ ላይ ከጥቃት ከተፈጸመ በኋላ በተመሳሳይ አማራ ክልል ውስጥም ያ ነገር ተፈጽሞ ነበር። ያኔ ከአማራ ክልል ውስጥ ሁለት ነገር ነው የሆነው። እንግዲህ ባለው መረጃ መንግስትም እንደገለጸልን ከሆነ ማለት ነው፣ ይሄ የሆነው አንደኛ ክልሉን መከላከል ነው። የአማራ ልዩ ኃይል ክልሉን መከላከል ነው። እንግዲህ ባለው ስለሚያዋስ ወሰን ተብሎ እንግዲህ በፌዴራሊዝም አሰራሩም ክልሎች እርስ በርስ ስላሉ ያ ጥቃት ስለተፈጸመ ያንን የመመለስ ነገር አለ። ከዛ በተጨማሪም አምስተኛ ሜካናይዝድ የተባለው ጦር እንግዲህ ጄኔራሉም ተከበው ከፍተኛ እንግዲህ ውጊያና ተጋድሎ ሲያደርጉ ነበርና እሳቸውንም ብርጋዴር ጄኔራል ሙላለም የሚባሉት ማለት ነው እንግዲህ እሳቸውንም ለማዳን እሱን ሜካናይዝድ ጦር ለማዳንም የተደረገ እርዳታ አለ። ይሄንን እንግዲህ እንደ አንድ ነገር የመውሰድ ነገር አለና እርስ በርስ ግን ወሰንን ምንን ለማክበር በጸጥታ ኃይሎች መካከል እርስ በርስ የተደረገን ለውጥ የተኩስ ለውጥን ወደዚህ አይነት ነገር ለመውሰድ የሚደረጉ ጥረቶች አሉ። እንደዚሁም ጦር ኃይሉን ለማዳን ወይም ለመርዳት የተደረገው ነገር በምንም መለኪያ አንድ ህግን የማስከበር እንዲሁም በህገ መንግስቱን የመጠበቅና የሀገሪቱ ሉዓላዊነት የሚጠብቅን አካል ከጥቃት መከላከል እንደ አንድ ህግን የማስከበር ነገር ሊታይ ይችላል እንጂ ወደዛ የመውሰድ እኝን ኤቪደንሶች እኝን እንደ ኤቪደንስ ተቆጥሮ ኢትዮጵያ ውስጥ የእርስ በርስ ግጭት ተመዝ። አዎ፣ በዛሬው ዕለት ዶክተር ደብረጽዮን ገብረ ሚካኤል በትግራይ ሚዲያ ላይ ቀርበው በሰጡት መግለጫ ላይ የሚያነሱት የኤርትራ ጦር የመንግስት የፌዴራል መንግስቱን ጦር አግዞ አብሮ እየወጋቸው እንደሆነ፣ ከዛ ባለፈ ደግሞ የአማራ ልዩ ኃይልም በዚህ በውጊያ ውስጥ ተሳትፎ ኖሮት ለሶስት ሆነው ህዝባችንን እየወጉ ነው የሚል አይነት አንድምታ ያለው መግለጫ ሰጥተው ነበር። ምንም እንኳን በኤርትራን በኩል ይህ ፍጹም ውሸት ነው የሚል ማስተባበያ ተሰጥቶበታል። በኢትዮጵያ በኩልም የኢንዶክትሪኔሽን ዳይሬክተሩ መግለጫ ሜጀር ጄኔራል ማህመድ ተሰማ መግለጫ ሰጥተዋል። እና ይህ ፍጹም ሐሰት የሆነ እንዲህ አይነት ፕሮፓጋንዳዎች እንዲህ አይነት ማሳሳቻዎችን እየተጠቀሙ የትግራይ ህዝብ ጥቃት ላይ እንደሆነ እና የፌዴራል መንግስቱ የትግራይን ህዝብ ለማጥቃት ፍላጎት እንዳለው ከዛ ባለፈም በተለያዩ አካባቢዎች ያሉ የተከማቹ የጦር መሳሪያዎችን ለማውደም ጥረት በሚደረግበት የአየር ጥቃት በሚፈጸምበትም ጊዜ ንጹሐን ዜጎች ላይ ጥቃት እንደተፈጸመ አድርጎ የማንሳትና ይህን በህዝቦች መካከል የተደረገ ጦርነት ወይም ህዝብን ለማጥቃት የተደረገ ጦርነት አድርገው የሚወስዱት አሉ። ከዚያ ይልቅ ግን በዋናነት እየተነሳ ያለው ነገር ይህ ጉዳይ የእርስ በርስ ግጭት የእርስ በርስ ጦርነት ካልሆነ ምንድን ነው ልንል የምንችለው እዚህ ጋር የእርስ በርስ ይሄ ጉዳይ ምንድን ነው? ብዙ ጊዜ የእርስ በርስ ጦርነቶችን ካየህ ማቆሚያቸው እንዲፋይን ልታደርገው አትችልም። ይሄ ነው እንትኔ የሚባል ነገር ሲጀምሩ መቼም ይሄን ኤሪያ ልቆጣጠር ነው ይሄን አካባቢ ላደርግ ነው ይላሉ። ግን ሁሉ ጊዜ ሆይ ነገሮችን ስታይ ወይ ሰላም አስከባሪ ብዙ ነገሮች ገብተው ነው፣ ግን ክሊር የሆነ ማቆሚያ ሊኖራቸው የሚችሉ ነገሮች ወይም ሊተነበይ የሚችሉ ነገሮች የሉትም። የኢትዮጵያው ግን እየሆነ ያለው ነገር ያ ነገር አለው ብለን በሆነ በሂደቶቹም ልንተነበያቸው የምንችላቸው ነገሮች አሉ። ለምሳሌ ጠቅላይ ሚኒስትር አብይ አህመድ ዶክተር ዛሬ በትዊተር ገጻቸው ላይ ጻፉት አለ ትግራይ ውስጥ እየተደረገ ያለው ኦፕሬሽን የሚያበቃው ትግራይ ውስጥ ያሉትን ህገወጥ አካላት አስወግደን ወደ ክልሉ ህጋዊ የሆነ መንግስትን አምጥተን እነዛንም ለህግ ተጠያቂ ካደረግን በኋላ ያኔ ያቆማል። ይሄ በነገራችን በቅርብ ጊዜ ውስጥ ክሊር የሆነ ቦርደር የተቀመጠለት ነገር እንደሆነ ያሳያል። እነዚህ ነገሮች ከሌሎች አንጻር ስናነጻጽራቸው ምናልባት ይሄኛው በደንብ የሚገልጸው አይነት ነገር ነው ብለን እናስባለን። ለዚህ የዚህ ማሳያ አሁን ይህን ፕሮግራማችንን ከመጀመራችን በፊት የታየው ነገር አለ። የሰሜን እዝን ከዚህ ከማዕከላዊ ነገር በመረጃ እንዳይገናኝ በማድረግ የተጠረጠረው ሜጀር ጄኔራል ገብረ መድህን ፍቃዱ
የሚባሉ ወይንም አዎ ዛካይ በሚተወዲ ነጩ የሚባሉ ሰው እንግዲህ በቁጥጥር ስር መዋላቸውን ሰምተናል። እንደዚሁም በየቀኑ የሚለቀቁ ኤሪያዎች አሉ፣ የሚያዙ አሉ፣ የሚማረኩ አሉ። እንግዲህ እነዚህ ሁሉ ነገሮች ዲፌንድ የተደረጉና እና የራሳቸውን የሆነ ግብ ያላቸው ነገሮች ናቸው ማለት ነው። ስለዚህ በዚህ ነገሮች ስናያቸው ሲቪል ዋር ተብሎ ዲፋይን የተደረገበት መንገድ ትክክል አይደለም የሚለውን ነገር ለመያዝ እንችላለን። ይህ እንግዲህ ከዛ ባለፈ የዶክተር ደብረጽዮን ለአፍሪካ ህብረት ሊቀመንበር ለኮሚሽኑ ሊቀመንበር ሙሳ ፋቂ ማህመድ የላኩት ደብዳቤ ነበረ። የድርድርን የሚጠይቅ ከዚህ በፊት ድርድርን በተደጋጋሚ ያ ቡድን ሲፈልግ እንደነበር የሚያሳይ ነገር ግን የፌዴራል መንግስት ያንን ድርድር አልፈልግም በማለቱ ብቻ የተወሰደ አይነት በሌሎች አካባቢዎች የተፈጸመ አይነት ጦርነት በእኛም ላይ ተከፍቶብናል በሚል የሁለት ሀገርነት ስሜት ያለው አይነትም ተደርጎ እየተሳለ ነው ያለው። አዎ፣ ከዛ በፊት ባህሩ ይሄኛውን ነገር እንዴት ዲፋይን እናድርገው ታዲያ? አሁን እየሆነ ያለውን ነገር የሚለውን አሁን ቅድም አንተ የሚያነሳኸው ነገር አለ። እየሆነ ያለው ነገር እንግዲህ እስከ ዛሬ ድረስ ትግራይ ክልልን ያው በህጋዊ ምርጫ ተብሎ ሌላ ውስጥ ነገር ውስጥ ከመገባቱ በፊት በህጋዊ መንገድ ክልሉን የሚመራ አካል ነበረ፣ የፌዴራል መንግስት ደግሞ አለ። ይሄ ላለፉት 2 አመታት የነበሩ በርካታ ልዩነቶች አሉ። ይሄንን ለማስከበር የተደረገ ሂደት ነው ምንለው ለዚህ ነው። ይሄን ምንድነው መገለጫው የሚለውን ስታይ የፌዴራል መንግስት በህገ መንግስቱም የተሰጠው ነገሮች አሉ። አዎ፣ የተሰጠው ስልጣን አለ። ሀገር የሚባለውን ነገር ደግሞ ዲፋይን ለማድረግ ስንሞክር ሀገር ማለት የግዛት አንድነት ያለውና የኢ ተነጣጣይነትንም የሚያሟላ ማለት ነው። እንደዚህ ስንል የትኛውም ክልል የተከበረ ህግ ሌላውን ቦታ መከበር አለበት፣ የትኛውም ቦታ የሆነው ነገር ሌላ ቦታ መሆን አለበት። በዚህ እንትን ነው ፌዴራል መንግስቱ በሀገሪቱ ላይ ያው ኢፌክቲቭ ኮንትሮል ኖሮት ማስተዳደር የሚችለው ማለት ነው። ይሄኛ እነዚህን መለኪያዎች ከፌዴራል መንግስትና ከትግራይ ክልል መንግስት ሪሌሽን አንጻር ስንመዝናቸው እንግዲህ ብዙ የጎደሉ ነገሮች ነበሩ ማለት ነው። ለምሳሌ ወንጀለኛን አሳልፎ ከመስጠት ጋር ያሉ በጣም ብዙ የተጣሱ ህጎች ነበሩ። ብዙ የተጣሱ ነበሩ ባለፉት 2 አመት ከመንፈቅ ውስጥ በርካታ ህግ ተጥሷል። ወንጀለኞችን አሳልፎ ላለመስጠት በጣም ትልቅ ግብግብ ነበር። እንደውም ወንጀለኛን ከመስጠት ይልቅ እነዛ ሰዎች በፍርድ ቤት ቀርቦ እንዳይከራከሩ ከማድረግ ባለፈ እንዲጠየቁ የሆነው በብሔራቸው ምክንያት እንደሆነ አድርጎ ህግን ለህግ መከበር ከመተባበር ይልቅ እዛ ህግን የሚያስከብረው አካል ላይ ህዝብ እንዲነሳ የማድረግ ከዛ ባለፈ ደግሞ በትግራይ ክልል ላይ የትግራይ ክልል ለብቻው ታጥሮ እንዳለ ነገርና ሌላ አካል እየጠላው እንደሆነ በማስመሰል ከፌዴራል መንግስቱም ጋር ከሌሎች ክልሎች ጋርም ያለውን ግንኙነት ለማቋረጥ መጣር ከዛ ባለፈም በኮቪድ-19 ወረርሽኝ ምክንያት እንግዲህ ምርጫ እንዲራዘም ውሳኔ ተላልፏል። የህዝብ ተወካዮች ምክር ቤት በምርጫ ቦርድ ባቀረበው የውሳኔ ሀሳብ መሰረት ያንን የውሳኔ ሀሳብ አጽድቆ ምርጫ እንዲራዘም አድርጓል። ያ ህግ በፌዴሬሽን ምክር ቤትም የተለያዩ የህግ ትርጓሚዎች ያስፈልጉታል በመባሉ ተተርጉሞ ምርጫው እንዳይካሄድ አትሊስት ወረርሽኙ ስጋት በማይሆንበት ደረጃ ጊዜ ውስጥ እንዲካሄድ የሚል ውሳኔ ተላልፎ ነበር። ይህንንም ህግ በመጣስ የምርጫ ኮሚሽንን በማቋቋም ምርጫ በማካሄድ ከዛ በኋላ ደግሞ ቀድሞ የተወሰነው ያለው በስልጣን ላይ ያለው መንግስት እንዲቀጥል ቢወሰንም በስልጣን ላይ ያለው መንግስት መቀጠል እየቻለ ምክትል ርዕሰ መስተዳደር የነበሩት ደብረጽዮን ርዕሰ መስተዳደር ሆነው እንዲመጡ ይህ አላማው ምርጫው ሌላ አላማ ያለው ሳይሆን ከፌዴራል መንግስቱ ጋር ያለውን ግንኙነት እምቢተኝነት በተሞላው መልኩ ላለመታዘዝ የመጣር ያን በማድረግ ሂደት ውስጥ ደግሞ ህገ መንግስታዊ ስርዓቱን የማፍረስ ሂደት ከዛ ባለፈ ደግሞ የትግራይ ክልል ይህን ማድረግ ከቻለ ሁሉም ክልል ማድረግ ይችላል የሚል አስተሳሰብ ልማድ የማስቀመጥ በማስቀመጥ ግጭቶች እንዲነሱ ሀገር የማፈራረስ ተልዕኮ ያለው ህግን የመጣስ ሂደት እንደሆነ ማንሳት ይቻላል። በነገራችን ላይ ይሄ እኚህ ነገሮች ብዙ ሰዎች መንግስት ላይ ትችት እንዲያቀርቡ ላለፉት በርካታ አመታት፣ በነገራችን ላይ አንዳንድ ሰዎች ዛሬ ላይ ሆነው ሲከራከሩም ይሄ ሁሉ አሁን ዛሬ ያየነው ጦርነት እኮ ዛሬ ያየነው በጣም በርካታ ነገሮች ገና በእንጭጩ ለመቅጨት ነገሮች ቢኖሩ ኖሮ ዛሬ እዚህ ላይ አንደርስም ብለው በሚል መንግስትን እስካሁን ድረስ የሚያስወቅሱት ነገሮች ናቸው። በዛው ትዕግስተኝነት ግን መጨረሻ ላይ የመጣው ነገር ምንድን ነው? እንግዲህ ባለፈው ሳምንት የሰማናቸው ነገሮች ናቸው። ምርጫ ተደርጎ የፌዴራል መንግስቱን እውቅና እንነሳለን እስከ ማለት የደረሰ ነገር ማለት ነው። ነገር ግን
ባለፈው ሳምንት የመጣ ያየነው ነገር ግን በተለይ ከዚህ ሁሉ ነገር የከፋው ነገር ነው። በነገራችን ላይ መንግስት የወታደራዊውን መሰረታዊ ፍልስፍና ለመቀየር እያደረጋቸው ያሉ ጥረቶች አሉ። ከዚህ በፊት ጠቅላይ ሚኒስትር አብይ አህመድ ሲያቀርቡት ነበረ ይህን ነገር ለአንድ ፓርቲ ታማኝነትን የሌለውን ወታደር የመገንባት እንግዲህ ወታደሩ በዚህ ሂደት ውስጥ ራሱን ከፓርቲ ገለልተኝነት ለማድረግ ሰፊ ጥረት ያደረገበት ሁኔታ ነው ያለው። ስለዚህ ይሄን ምድር መንግስታዊ መልኩ አገሪቱን የሚጠብቀው ጠብቆ የመጣውን መሪ የሚጠብቅ ወይ መንግስትን የሚጠብቅ ሀገሪቱን የሚጠብቅ ሀገረ መንግስትን የሚጠብቅ እንግዲህ ይሄ በሆነበት ሰዓት ነው እንግዲህ መንግስትን በተደጋጋሚ እንደነ ጥቃት ይፈጸምብናል ብለን ባላሰብንበት መንገድ ተፈጸመብን ያሉ ብሎ መግለጫ የሰጠው ማለት ነው። ግን ምንድነው እዚህ ጋር አንድም ናሽናል ዲፌንስ ፎርስ ስትል ብዙ ጊዜ የሚያሳየህ ነገር ምንድነው? ብሔራዊ ጠባቂ ነው ያ አካል አይደለ? ብሔራዊ ጠባቂ ማለት እንግዲህ የሀገር ውስጥ ጠላት የለውም ተብሎ ይታሰባል ማለት ነው። ብዙ ጊዜ ሀገር ውስጥ ያሉ ጉዳዮች የሚያልቁት በየቦታው ባሉ ፖሊሶች ነው። ስለዚህ መንግስትን በተደጋጋሚ እንደገለጸው ከውስጥ ጥቃት ይፈጸምብኛል ብለን ባላሰብንበት ሁኔታ ያ ሁሉ ድርጊት ተፈጽሞብናል ብለዋል። በነገራችን ላይ ይሄ ጉዳይ በ1997 በወጣው ተሻሽሎ በወጣው የወንጀለኛ መቅጫ ሕግ በሀገር ነጻነት፣ ደህንነት እንዲሁም የመከላከያ ሰራዊት ላይ የሚፈጸም ወንጀል በሚለው ውስጥ እንግዲህ እስከ ሞት ሊያስቀጣ የሚችል ወንጀል ነው የተፈጸመው ማለት ነው። ይሄ አሁን ይሄ ወንጀል ተፈጽሟል የሚለውን በተለይ በመከላከያ ሰራዊቱ ላይ ተፈጽሟል የሚለውን ስታይ ላለፉት 21 ዓመታት እዛው ሰሜን እዝ ላይ ቆይቶ የክልሉን ህዝብ በተለይም ደግሞ በኢትዮ ኤርትራ ጦርነት ወቅት ሊፈጠር የሚችለውን ስጋት በመከላከል ከዛ ባለፈ ማህበራዊ አገልግሎቶችን በመስጠት ከጎኑ አብሮት የቆየ የተዛመደ በጣም ከብዙ ምቾት አካባቢዎች ተነጥሎ የሄደ ሰራዊት ነው። እንግዲህ ይህ ሰራዊት ላይ ግልጽ የሆነ ወንጀል እንደተፈጸመ፣ ጥቃት እንደተፈጸመ የሚያሳየው በተለይም ደግሞ ዛሬ ከሽራሮ እስከ ዛላምበሳ ድረስ ቆይታ አድርገው የመጡት ሌተናንት ጀነራል ባጫ ደበሌ በቅርብ የተመለሱት በቅርብ እንግዲህ ጥሪ ተደርጎላቸው ከተመለሱት ውስጥ አንዱ የሆኑት አካባቢውን አይተው እዛ ያሉትን ሻለቃዎች የሰራዊቱን አባላት አናግረው የተፈጸመው ምንድን ነው የሚለውን ቅኝት አድርገው የተመለሱትና በአራት መልኩ ጥቃት እንደደረሰበት ሲያነሱ ነበር። አንደኛ በተለያየ መልኩ አራት አካላት በተለያየ መልኩ የተዋቀሩ ወይም ይህ ታጣቂ ቡድን ያደራጃቸው የልዩ ኃይል አባላት እንዲሁም ደግሞ አጭር ስልጠና ተሰጥቷቸውም ለዚህ ተልእኮም የተዘጋጁ እንዳሉ ይነሳል። እነሱ በአንድ በኩል፣ በሌላ በኩል ደግሞ የሚገመት ግን ደግሞ በጣም አስገራሚ ያልሆነ ሰርፕራይዝ ያልሆነው ያሉት የኦነግ ሸኔ ታጣቂ አካላትም ጭምር የተሳተፉበት ከዛ ባለፈ ደግሞ በሚሊሻ የትግራይ ሚሊሻ የምንላቸው ወይም በኢትዮ ኤርትራ ጦርነት ጊዜ ሁላ አብረው ከመከላከያ ሰራዊቱ ጋር አብረው የተዋጉና አንዳንዶቹ ምሽግ ተጋርተው ጭምር አብረው የቆዩ የነበሩ ከዛ ባለፈ ደግሞ ከዛው ከሰሜን እዝ ለዚህ ታጣቂ ቡድን እንግዲህ የዋሉ ወይም ያደሩ የሚባሉ እና መከላከያ ሰራዊቱን የካዱ እንደነበሩ እነኛ አካላት እዛው በጣም ብዙዎች እንደገደሉ በጣም ብዙ ጦር መሳሪያዎች እንደወሰዱባቸው ጭምር ሲያነሱ ነበር። ይህ ግልጽ የሆነ ወንጀል ነው። ስለዚህ መንግስት ይህንን ወንጀል ህግ በማስከበር ሂደት የመመለስ ወይም ደግሞ ወደ ህግን አስከብሮ ለህግ እንዲቀርቡ የማድረግ ግዴታ እንዳለበትም ይነሳል። እዚህ ጋር ባህሩ በጣም የፋና ዘጠናችን ከመጀመሩ እንዲሁም በፋና ዘጠናችን በሬዲዮም ላይ የተላለፈው ጉዳይ አለ። አሁን ሌተናል ጄኔራል ባጫ ደበሌ የሰጡትና የተካተቱት የተጠቀሱት ወንጀሎች እንደ ወታደር ተብሎ ሀገራዊ ተቋም ተብሎ ምን አይነት ኦሪንቴሽን እንደነበረ በአንዳንድ አካላት ጋር የሚያሳይ ነገር ነውና የተወሰኑትን እንግለጽ። ከዚህ በኋላ መግለጫው ለተመልካቾቻችን እንደሚደርስ ተስፋ አደርጋለሁ። እንግዲህ ይሄ ጥቃት ከተፈጸመ በኋላ የጥቃቱ ሰለባ የሆኑ የሞቱ የሚሊታሪ አባላት ላይ አስከሬናቸውን እየዞሩ የመጨፈር ራቁታቸውን እርቃናቸውንም አድርጎ ለዱር አውሬ አጋልጦ እንትን ማለት እንደዚሁም እርቃናቸውን አድርገው ድንበር አሻግሮ ወደዛ ወደ ጎረቤት ሀገር ኤርትራ የመውሰድ አይነት ነገር እና በጣም ምን አይነት ኦሪንቴሽን የነበረው እንደ መከላከያ
የሚለው ነገር በጣም አስገራሚ። ከዛ ደግሞ ይሄ ሁላ ወንጀል ከተደረገበት በኋላ ይሄንን ሁላ ወንጀል ያስተናገደ በራሱ በሆነ ሰው የራሴ ብሎ ባሰበ ወይም እንደ ጠላት ባልፈረጀው አካል የተገደለ ብዙ ነገር የሆነን የመከላከያ ሰራዊት አባል ደግሞ ከዚሁ ከታጣቂ ቡድን ጋር አብሮ ወግኖ የተዋጋ ወይም እነሱን ለማዳን ጥረት እያደረገ እንደሆነ የተለያዩ ፕሮፓጋንዳዎችን በመንዛት ጭምር ህዝቡን የማደናገር ነገር ስሜት እየተፈጠረ አለና እንግዲህ ሌተናንት ጀነራል ባጫ ደበሌ ይሄንንም ግልጽ ለማድረግ ምንድነው በትክክል ያለው የሚለውንም ጉዳይ ለማጥራት ሙከራ አድርጓል። በጣም እንግዲህ ወቅቱን የጠበቀ ነው ይሄ መሰማት ያለበት። ምን እንደተፈጸመበት ደግሞ መታወቅ ያለበት በእርግጥ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረው ነበር። ኦፕሬሽኑ ወደ መጠናቀቁ ሲመጣ አብዛኞቹ ኃይሎች በቁጥጥር ስር መዋል ሲጀምሩ እና የተወሰዱ ጦር መሳሪያዎችን በቁጥጥር ስር መዋል ሲጀምሩ ምንድን የተፈጠረው የሚለውን ይፋ እናደርጋለን ብለው ነበር። አየህ እዚህ ጋር ይሄውን ሁሉ እንግዲህ ምን ያህል ሲቪል ዋር የሚባለው ነገር ምን ያክል ከሆኑት ነገሮች ጋር እንደማይሄድ የሚያሳይ ነገር ነው። አየህ እዚህ ጋር የተፈጸመው ነገር ምናልባት ሃይማኖታችን ይሄ ነው ብለው ተመዳድበው እርስ በርስ ያልተገዳደሉ ሰዎች ናቸው። የሆነ ጥቅም ብቻ ያለው ቡድን ተነስቶ ያደረገውን ያኛውን ነገር ለመመከት የተደረገ የህግ ማስከበር ሂደት ነው። ግልጽ የሆነ ደግሞ ፍላጎት ያለው ቡድን አንደኛ ለሀገርን እኔ ካልመራኋት አትቆይም ወይም ዘላቂነት አይኖራትም ወይም ሀገር የሚባለው ነገር አይኖርም። ሁለተኛ ከፌዴራል መንግስቱ ወይም ከኢትዮጵያ መንግስት ጋር አሁን ባለው ሁኔታ ስምም የሆነ መንግስት መፍጠር ባይቻል እንኳን በተለይም የህወሓት ስራ አስፈጻሚ አባል የሆኑት አቶ ጌታቸው ረዳ ያነሱት ሀሳብ ነበር። ለመፍጠር አላማ ያለው አካል ስለሆነ ያንን አላማ የማሳካት ከዛ ባለፈ ደግሞ በዚህ መንግስት ላይ የተለያዩ አካላትን የማስነሳት እንደውም አሁን ላይ እየተደረገ ያለው እርምጃ እየተወሰደ ያለው ህግን የማስከበር ሂደት በዛ ታጣቂ ቡድን እንዲፈጸም ፍላጎት ያለውን የሲቪል ዋርን የማቆም እንደውም ትላንትና አልጀዚራ ላይ ኢንሳይድ ስቶሪ ላይ የገቡት የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፌ መሐመድ ያነሱት ምንድን ነው? ይህንን ሲቪል ዋር አቨርት የማድረግ ሀሳብ የማስቆም ቢያንስ የመቀልበስ እንደ እውን እንዳይሆን የማድረግ ጥረት እንደሆነ ሲነሳ ነበር እና ይህንን ፍላጎት ከግምት ባስገባ መልኩ እየተፈጸመ ያለው ወንጀል። አዎ ባህሩ፣ ይሄ ነገር በደንብ ክሊር ተደርጎ በደንብ ማወቅ ያለበት ዓለም አቀፍ ማህበረሰብም ሆነ ኢትዮጵያውያን በደንብ ግልጽ ሊሆንላቸው የሚገባ ጉዳይ ነው። ሌላ በጣም የገረመኝና ይሄ ሲቪል ዋር ነው ተባለ፣ ከዛ በኋላ ሊመጣ ለሚታሰበው ኦር እነሱ በሚያስቡት ሽምግልናም ሆነ የትኛውም ነገር ሊሆን ይችላል። እርግጥ መንግስት ራሱን የቻለ ሽምግልናም ከተባለ ሊሆን የሚችለውን ነገር አስቀምጧል። ወደ አራት ፕሪኮንዲሽኖችን አስቀምጧል። ግን ከዛ ይልቅ እንደገና ከሲቪል ዋር ባለፈም ያለውን ነገር ወይ አንዳንድ ሚዲያዎች ላይ የሁለት ሀገራት ነገር ለማስመሰል ትግራይና ኢትዮጵያ ብሎ በተደጋጋሚ የሚዘገብበት ሁኔታ አለ። አንዳንድ ጊዜ ደግሞ ራሱ የህወሓት አሁን የዚህ ጉዳይ ዋነኛ ተጠያቂ የሆነው የህወሓት ቡድን ጉዳዩን አንዳንዴ የትግራይ ደግሞ ህዝቦች ያደርጓል በእነሱ ህዝቦችና በኢትዮጵያ መንግስት ያው እነሱ የኢትዮጵያ መንግስት ያው በተደጋጋሚ የሚሰጡትን ስም ስለምናውቀው ማለት ነው። እና እንደዚህ የማስመሰል ነገሮች አሉ። እና ሌሎች ሚዲያዎችም ላይ በተለይ ዓለም አቀፍ ተንታኝ ተብሎ ከእነሱ ጋር በጣም በቅርበት የሚታዩትም ላይ እንደዚህ አይነት ነገሮች እናያለን። ይሄ ነገር ከምንድን ነው የመነጨው የሚለውን መታየት ያለበት ይመስለኛል። ባህሩ፣ ዋናው ነገር ምንድን ነው? ቀደም ሲልም እንዳለው እነሱ ጋር ያለ ፍላጎት በተለይም ደግሞ ምርጫውን ሲያካሄዱ የነበራቸው ፍላጎት አለ። ምርጫው ሲካሄድ እንግዲህ አዲስ ባለስልጣን አካል ይመጣል። ምንም እንኳን ባይቀየርም ግን ራሱን ሌጂቲሜት አስመስሎ የሚመጣ አካል ከኢትዮጵያ መንግስት ጋር ወይም ከፌዴራል መንግስት ጋር የሚኖረው ግንኙነት በምን መልኩ ሊሆን እንደሚችል ቀድሞ ያሰበ፣ ከዛ ባለፈ ደግሞ አሁን ላይ ሀገር የመሆን ብዙ አጣብቂኞች ሊኖሩ ፈተናዎች ሊኖሩ እንደሚችል ከግምት ያስገባና ራሱን እንደ ሰብ
ስቴት የሚያስብ አክተር የሚያስብ አካል የመፍጠር ፍላጎት እንዳላቸው ያሳያል። በነገራችን ላይ እዚህ ጋር ስታነሳለኝ ትዝ ያለኝ በቅርቡ እዛ መቀሌ ምርጫ እዛ ክልሉ ላይ ምርጫም ከመደረጉ በፊት በሚነሱ ዝግብ ላይ የህወሓት ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ጌታቸው ረዳ አንድ ስብሰባ ላይ ተናገሩት ነገር ነበር። ያንዶም አሁን ያልከውን ከምርጫው የሚጠበቀው ውጤት ምን ሊሆን እንደሚችል እነሱ የሚጠብቁት ውጤት ምን ሊሆን እንደሚችል የጠቆመ ነበር። አሁን የሚሉት ምንድነው? ይሄ ምርጫን ካደረግን በኋላ ትግራይ ክልል ውስጥ ያለው አስተዳደር ብልጽግና ከሚመራው ጋር ያለው መደበኛ ነገር እንደነበረው አይሆንም። ቢያንስ ነው ያሉት፣ ቢያንስ የሶማሌ ዋርሎርዶች መካከል ያለው መከባበር ነው ሊሆን የሚችለው። ቢያንስ ነው ይሄ፣ ሲበልጥ ደግሞ ምን ሊሆን እንደሚችል ለምን ያሉትን ለተመልካቾቻችን ጋብዘን አንመለስ። ከብልጽግና ውጭ የሆነ ኃይል መርቶት በሀገር ደረጃ ምርጫ የሚካሄድበት ቀን ካልተቆረጠ በስተቀር ትግራይ ምርጫውን ካካሄደች በኋላ ከፌዴራል መንግስት ከሚባለው ተቋም ጋር የሚኖርን ግንኙነት ቢያንስ በሶማሌ ዋርሎርዶች መሀል ሊኖር የሚችል የመከባበር ግንኙነት ነው ሊሆን የሚችለው። ህጋዊ የሆነ ስልጣን ያለው የትግራይ መንግስትን ካረጋገጥን በኋላ አራት ኪሎ ላይ የተቀመጠው ኃይል ጋር ልክ እንደ ህጋዊ ፌዴራል መንግስት ኔጎሼት የምናደርግበት እድሉ ኦልሞስት ዝግ ነው። ያ ማለት ግን ሃውስ ኪፒንግ ዲቴልስ ላይ አንወያይም ማለት አይደለም። በምስራቅ አፍሪካ ጂኦፖለቲካ ውስጥ የሚኖረው ኢምፕሊኬሽን አዲስ ስቴቶች በአጭር ጊዜ ውስጥ ይፈጠራሉ የሚል እምነት የለን። ቢያንስ ግን በዚህ ሪጅን ውስጥም ሆነ በዓለም አቀፍ ደረጃ ትልቅ ሚና የሚጫወቱ ሰብ ስቴት አክተርስ መፈጠር ይጀምራሉ። ትግራይ ስቴት አክተር ተብሎ ሊወጣ የሚችልበት በአጭር ጊዜ ውስጥ የሶማሊላንድ ኤግዛምፕል የወሰድን እንደሆነ በእኛ ጥንካሬ ላይ ብቻ የሚወሰን ስላልሆነ ዓለም አቀፍ አሰላለፉም በዛ ጉዳይ ላይ የሚለው ነገር ስለሚኖር ዋናው ትኩረታችን ተቋማት ያሉት ሾርት ኦፍ ሪኮግኒሽን እንደ መንግስት ኦፕሬት ማድረግ የሚችል እንደ ሀገር ኦፕሬት የሚያደርግ የሚችል ትግራይ ስታብሊሽ ማድረግ ከተቻለ የአቅም ኢትዮጵያ መቀጠል አለባት ብለን ምናምን ከሆነ የአቅም ነው ሊያግዝ የሚችለው። ስለዚህ ይሄ የአቶ ጌታቸው ረዳ ንግግር ግልጽ የሆነውን አላማ ግልጽ የሆነውን ፍላጎት ያሳያል። እነሱ መስከረም ምናምን ካሉት በኋላ ሊጠብቁት የሚችሉ በነገራችን ላይ እኚህ ነገሮች ምን ያህል የተጠናበትና አብሯቸው ከዚህ በፊት ግንኙነት የፈጠሯቸው ዓለም አቀፍ ተንታኝ ተብለው የሚቀመጡ ሰዎች ያላቸውንም ኢላማ በደንብ የሚያሳይ በነገራችን በደንብ ስሙ አይያዝም። ምርጫ ሊታዘብ መጥቶ ኖርዌይ ዜግነት ያለው ሰውዬ ካየሁ በተደጋጋሚ ምስራቅ አፍሪካ ላይ አዲሷን ሀገር የመናፈቅ አዲሷ ሌላ ሀገር እንደዚህ አይነት አላማ ያላቸው በነገራችን ላይ በርካታ ተንታኞች አሉ፣ የዚህ ጉዳይ አጋፋሪዎች አሉና ምን ያክል ከፓርትነሮች ጋር ራሱ በጣም የተናበበ ነገርና ወደ አደጋ ቀጠናው ሊወስድ የሚችል አካሄድ እንደነበረ የሚያሳይ ነገር ነውና ምናልባት ህግ ማስከበር የሚባለውም ነገር ከዚህ ጋር እጅግ በጣም ተያይዞ ሊተገበር የሚገባው ነገር ነው ብዬ አምናለሁ። እንግዲህ የሚኒስትሮች ምክር ቤት በትግራይ ክልል የስድስት ወራት የአስቸኳይ ጊዜ አዋጅ እንዲታወጅ ወስኖ ያንንም የህዝብ ተወካዮች ምክር ቤት አጽድቆታል። ስለዚህ ከዚህ በኋላ የሚኖረው የበለጠ ህግን የማስከበር ሂደት እንደሚሆን ይጠበቃል። እና እንግዲህ ይሄ የህግ የማስከበር ሂደቱም ራሱን የቻለ ግብና አላማ የጊዜ ገደብ የተቀመጠለት በመሆኑ በዛ ጊዜ ውስጥ ለማጠናቀቅ እንደሚቻል ምንም እንኳን በዛ በኩል ያለው ፕሮፓጋንዳና በየቀኑ የሚተላለፉ መልእክቶች ህዝብን አሁንም ለሚያሳስቱ ቢሆኑም መንግስት የጀመረውን የህግ የማስከበር ሂደት አጠናክሮ እንደሚቀጥል ጉዳዩን በጥቅሉ ደረጃውን መያዝ አለበት። ቢያንስ ህግ ማስከበር ነው የሚባለው ደረጃውን መታሰብ አለበት። በዛ መልኩ እንግዲህ ተመልካቾቻችን በዋናነት እያተኮርንበት ያለው ጉዳይ ይህ የህግ የማስከበር ሂደት ግን ሲቀጥል ቀደም ሲል እንዳለው ጠቅላይ ሚኒስትር ዶክተር አብይ አህመድም በተለያየ ጊዜ በመልእክቶቻቸው የሚያነሱት ምንድን ነው? ይህ ኢላማ ያደረገው ህወሓት ውስጥ ያለውን ታጣቂ ጽንፈኛ ቡድን ነው። ስለዚህ መንግስትም ህግ የማስከበር ሂደቱ ሲገባና እርምጃ ሲወስድ እርምጃም እየወሰደበት ያለው እዛ ቡድን ላይ ነው እንጂ መላ የትግራይ ህዝብ ላይ ጥቃት እየተፈጸመ እንደሆነ እንዳለ ተደርጎም የሚሳለው ስዕል ራሱ በራሱ ስህተት እንደሆነ እንዲያውም ሁሉም ህዝብ ከጎኑ ያለውን የትግራይ ተወላጅ እንደ ራሱ እንዲያይ አብሮ እንዲንከባከብ እንዲጠብቅ፣ ምክንያቱም የሲቪል ዋር እንዳልሆነ አንዱ መገለጫው እኮ አብሮ የመኖር ሂደቱ እንደቀጠለ በተለይ በየቀኑ የሚወጡ መረጃዎች ከዚህ በኋላ እንግዲህ ያለው ኦፕሬሽን ዘመቻው በጣም ተጠናክሮ እየሄደ ነው። ከዚህ ቀደም እንደነበረው አይነት ያልታሰበ ጥቃት ይፈጸምብኛል ብሎ የሚዘናጋ ወይም አብሮ የሚኖር
የመከላከያ ሰራዊት አይኖርም። አሁን በጣም ልውስጥ ናቸው። በጣም ብዙ አካባቢዎችንም እየተቆጣጠሩ እንደሆነ እየሰማን ነው። ለምሳሌ የሁመራ ኤርፖርትን ተቆጣጥሯል። በጣም ወሳኝ የሆነ ቦታ እንደሆነም ነው ሲነሳ የነበረው። ከዛ ባለፈም ይዘዋቸው የነበሩ ወስዷቸው የነበሩ ጦር መሳሪያዎችንም መልሶ የመቆጣጠር አለ በየደረሱበት። ሌላው ቀደም ሲል ስናነሳ ከነበረው ጋር አብሮ የሚሄደው በየደረሱበት የመከላከያ ሰራዊቱ ከትግራይ ሕዝብ ጥሩ የሆነ አቀባበል እየተቸረው ነው ያለው። ያ ማለት በሲቪል ዋር ውስጥ የሚገለጽ አይደለም። ሕግ ስታስከብር ሕግ የምታስከብረው ያጠፋው ቡድን አለ ወይም ሕግ እየጣሰ በተደጋጋሚ እየጣሰ ግን በትዕግስት እየታለፈ ያለ ቡድን። አሁን ለምሳሌ ተማረኩ የሚባሉት እኮ ከሕገ ወጥ ቡድኑ ጋር ተማረኩ፣ አብረው የነበሩ ልዩ ኃይል አባላት ሚሊሻዎች ተማረኩ የሚባሉት እኮ እያገኙት ያለውን ትሪትመንት በየሐኪም ቤቱ እየተደረገላቸው ያሉትን ነገሮች እኮ በደንብ እያየን ነው። በነገራችን ላይ እንዲህ አይነት ነገሮች በሲቪል ዋር ውስጥ ወይ በሌሎች ዓለም ላይ ባየናቸው ነገሮች ውስጥ በፍጹም የሚታይ ነገር አይደለም። እና በዛ መልኩ ነው መታየት ያለ። በእነሱ ራሱ እያነሱ አሁን ዛሬ ራሱ የመከላከያ ለመከላከያ እንግዲህ ቀደም ሲል ጥሪ ቀርቦላቸዋል አቅራቢያቸው ላለ ለመከላከያ ኃይል ወይም ደግሞ ለክልል ለጎረቤት ክልሎችም እጃቸውን እንዲሰጡ ጥሪ ቀርቦላቸው ነበረ። ያንን የብዙዎቹ እየተገበሩ ነው ያሉትና አሁን በዛ ውስጥ ግን የሚናገሯቸው ነገሮች ምን ያህል ህዝብን በማሳሳት ወደዚህ አይነት ግጭት ውስጥ እየተገባ እንደሆነ ማሳያ የሚሆን ይመስለኛል። አብዛኞቹ ከተማ ላይ ተልእኮ እንዳላቸው ግዳጅ እንዳላቸው ተነግሯቸው የመጡ ልዩ ኃይሎች ናቸው። በኋላ ላይ በጣም ለዘመናት አክብረውት የቆዩትን የሚጠብቃቸውን እና ብዙ ነገር ከሱ ማህበራዊ አገልግሎት ያገኙ መከላከያ ኃይልን እንደሚወጉና ውጊያቸው ከነሱ ጋር እንደሆነ ወይም የተባለላቸው ተልእኮ ያ እንደሆነ ሲያውቁ ብዙዎቹ አላስፈላጊ የሆነ ግጭት እንደሆነ በማሰብ እጃቸውን እየሰጡ ይቅርታ እየጠየቁ ያሉ የልዩ ኃይል አባላት አሉና እንግዲህ መንግስት የጀመረውን የህግ ማስከበር ተልእኮ በፍጥነት በማጠናቀቅ ያ አካባቢ እንደ ሌሎቹ አካባቢዎች የሚፈለገውን ልማት እንዲያገኝ የሚፈለገውን የአስተዳደር ምቹነት እንዲያገኝ እንደሚሰራም ጭምር መንግስት ደጋግሞ ገልጿል። እንግዲህ ተመልካቾቻችን በወቅታዊ ጉዳዮች ላይ ትኩረት የሚያደርገው ውይይታችን በቀጣይ ቀናትም ይቀጥላሉ። እንግዲህ የተለያዩ ርዕሰ ጉዳዮችን እያነሳን እንዲሁ በማብራሪያ የሚሰጡና ምላሽ የሚፈልጉ ጉዳዮችንም ምላሽ የሚሰጡልን እንግዶችንም እየጋበዝን ከእናንተ ጋር አብረን የምንቆይ ይሆናል። እንድትከታተሉን በቀጣይ ቀናትም በዚሁ አጋጣሚ እንጋብዛለን። እንግዲህ ዛሬ በዋናነት ትኩረት ያደረግንበት የህግን የማስከበር ሂደት ምን ይመስላል፣ ትርጓሜውስ ምንድን ነው የሚለው በዚሁ ያበቃል። ካሳይ ወልዴና ባህሩ ይነቃቸው አብረናችሁ ቆይታ አድርገናል። ጤና ይስጥልኝ።